سلام سلام، እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም? እኔ ደህና ነኝ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ተመለሳችሁ ወደ ኬሞቱብ ቻናል መጣችሁ። ብዙዎቻችሁ ስትጠይቁኝ ነበር፣ ለምን ጠፋሽ ጠፋሽ በጣም ጠፋሽ ስትሉኝ ነበር። ተመልሼ መጥቻለሁ። በጣም ይቅርታ አይቻለሁ፣ ብዙዎቻችሁ በውስጥ ጽፋችሁልኛል። ከልብ አመሰግናለሁ ስለጠየቃችሁኝ። አዎ ትንሽ ቢዚ ሆኜ ነው፣ አሁን ተመልሻለሁ። አዲስ የሆናችሁ እንኳን በደህና መጣችሁ። በድጋሜ እንግዲህ ኬሞቱብ ቻናል አፋን ኦሮሞን የሚያስተምር ቻናል ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ በአፋን ኦሮሞ የተሰሩ የተለያዩ ቪዲዮዎችን ታገኛላችሁ እዚህ ቻናል ላይ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ በየጊዜው የሚለቀቁ የአፋን ኦሮሞ ትምህርት ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። ዛሬ የምናየው አፋን ኦሮሞን በአማርኛ የሚቀጥለው ክፍል ነው። ከዚህ ክፍል በፊት ያለውን ያላገኛችሁት የመጀመሪያ ኮመንት ላይ እንዲሁም ደግሞ ዲስክሪፕሽን ቦክስ ላይ ፕሌሊስቱን ታገኛላችሁ። እዛ ላይ መከታተል ትችላላችሁ። እንዲሁም ደግሞ የቴሌግራም ቻናላችንን የፌስቡክ ፔጃችንን በመቀላቀል እዛ ላይም በየጊዜው ስለምለቀቅ በቀላሉ ማግኘት ትችላላችሁ። የቴሌግራም ቻናላችንን፣ የፌስቡክ ፔጃችንን እንዲሁም ደግሞ የቲክቶክ አካውንታችንን ከስር ታገኛላችሁ ሊንኩን። እንዲሁም ደግሞ ኬሞቱብ ብላችሁ ፌስቡክም ቴሌግራምም ቲክቶክም ላይ ከጻፋችሁ ታገኛላችሁ። ቲክቶክ ላይ አጫጭር ቪዲዮዎችን ይለቀቃሉ። እንዲሁም ደግሞ ቲክቶክ አካውንትን ያላገኛችሁት በየቀኑ ላይፍ አስተምራለሁ፣ እዛ ላይ ፎሎ አድርጉ፣ ተቀላቀሉ። እንግዲህ ዛሬ የምናየው አንድ ቃል በመጠቀም የተለያዩ አረፍተ ነገሮችን አጫጭር አረፍተ ነገሮችን እናያለን። በየቀኑ የምንጠቀማቸው አረፍተ ነገሮች ማለት ነው። ከኔ ጋር መልካም ቆይታ። ምግብ ኛታ፣ ምግብ ኛታ፣ ምግብ መብላት ኛተኛችሁ፣ ምግብ መብላት ኛተኛችሁ። በላ በላሽ ኛቴ፣ በላ በላሽ ኛቴ። በላሁ ኛጤ፣ በልቻለሁ ኛጤራ። በላሁ ኛጤ፣ በልቻለሁ ኛጤራ። ልበላ ነው ኛቹፈኒ፣ ልበላ ነው ኛቹፈኒ። እየበላሁ ነው ኛቻን ጅራ፣ እየበላሁ ነው ኛቻን ጅራ። እሷ በልታለች እሼን ኛቴቲ፣ እሷ በልታለች እሼን ኛቴቲ። እሱ በልተዋል እን ኛቴራ፣ እሱ በልተዋል እን ኛቴራ። እኛ በልተናል ኑት ኛኔራ፣ እኛ በልተናል ኑት ኛኔራ። እሷ ልትበላ ነው እሼን ኛቹፊ፣ እሷ ልትበላ ነው እሼን ኛቹፊ። እሱ ልበላ ነው እንኛቹፊ፣ እሱ ልበላ ነው እንኛቹፊ። እኛ ልንበላ ነው ኑትኛቹፊ፣ እኛ ልንበላ ነው ኑትኛቹፊ። መብላት አልፈልግም ኛችሁን በርባዱ፣ መብላት አልፈልግም ኛችሁን በርባዱ።
بلانجي نيان دومالي بلانجي نيان دومالي لمنات بلام مالي فنياتو لمنات بلام مالي فنياتو لمنات بلوم مالي فنيات تني لمنات بلوم مالي فنيات تني من بلع من بلاش مال نياتي من بلع من بلاش مال نياتي منم على بلاهم هما هن نياني منم على بلاهم هما هن نياني يمي بلا ستن يمي بلا سجن وان نياتا مناف كني يمي بلا ستن يمي بلا سجن وان نياتا مناف كني يمي بلا أغنيا لو وان نياتمو ننرغدا يمي بلا أغنيا لو وان نياتمو ننرغدا مغب بيت منا نياتا مغب بيت منا نياتا ازي اكبابي مغب بيت اللي نانو كان من نياتا جرا ازي اكبابي مغب بيت اللي نانو كان من نياتا جرا مغب بيت فلقي نبر منا نياتا بربادين تري مغب بيت فلقي نبر منا نياتا بربادين تري مغب نبلا نياتا هانيانو مغب نبلا نياتا هانيانو مغب بيتو ترونو من نياتي چا غاريدا مغب بيتو ترونو من نياتي چا غاريدا مغب يمتانو نيات ندفا جرا مغب يمتانو نيات ندفا جرا يزاري تمرتي ين مسل نبر اندا تقماچو تسفا ادرغالو لغوادنيو تشاچو شير مادرك اندا ترسو انديوم طياقي حساب كالاچو كومنت لاي مصاف اندا ترسو انغدي يوتيوب شانالاچن يا فيسبوك بيجاچن انديوم دمو يا تيليجرام شانالاچن يا تيك توك اكاونتاچن كيموتو بلاچو سيرش كارغاچو تاغنيونالاچو بميقتلو بليرا تمرت اسكنغناي سلامونو اولفادا